ትላንትና በሃንጋሪ ቡዳፔስት 19ኛው ዓለም አትሌቲክስ ሻምፒዮና ተጀምሯል። ኢትዮጵያውያን አትሌቶች የተሳተፉበት ውድድር ነበር። የምሽቱ ነበር በጣም አጓጊ የነበረውና ሜዳሊያ እንደምናገኝበት እርግጠኛ የነበር ነው። በብዙዎቻችን ዘንድና በ10000 ሜትር ሴቶች ፍጻሜ ከአንደኛ እስከ ሶስተኛ በመውጣት ሶስቱንም ሜዳሊያዎች አግኝተናል። የወርቅ የብርና የነሐስ ሜዳሊያዎችን ጉዳፍ ጸጋዬ የወርቅ ሜዳሊያ አግኝታለች። ለተሰንበት ግዳይ እንዲሁ የብር ሜዳሊያና እጅጋየሁ ታየም ሶስተኛ በመውጣት የነሐስ ሜዳሊያውን አግኝታለች። በዚህ ውድድር ላይ እንግዲህ ሲፋን ሀሰን በመጨረሻ ወድቃለችና አሳዛኝ ነበር ውድድሩ ለሷ። እና ግን ኢትዮጵያውያን አትሌቶች ውድድሩን አሸንፈዋል። ጉዳፍ ጸጋዬና ሷ የነበራቸው ትንቅንቅ የመጨረሻው ሰዓት ላይ የነበረው ነገር በጣም ድራማዊና ለአስጨራሽም ነበርና በጉጉት የተመለከትነው ነው። የቡድን ስራውንም ሳናደንቅ አናልፍም። በሴቶች በኩል የታየው እጅጋየሁ ታየ እንደዚሁ፣ በሌሎች ውድድሮችም ተመልክተናታል እንደዚህ የቡድን ስራ ላይ ስትሳተፍ። ትላንትና ደግሞ እንደዚሁ የሜዳሊያ ሰንጠረዥ ውስጥ ሁሉ ገብታ ነው ያጠናቀቀችውና የትላንት ውድድሮች እንዴት ነበሩ? መጨረሻ ላይ የነበረውን ድራማ እንዴት ተመለከታችሁት? ጅምሩ እንዴት ነበር? ባጠቃላይ በጣም ደስ ይላል። ያው እነሱ የዓለም ዋንጫ እያሉ ነው የሚጠሩት። እኛ የዓለም ሻምፒዮና እንለዋለን። እነሱ አትሌቶቹ የዓለም ዋንጫ ነው የሚሉት። እና ይሄ አሁን ደግሞ ጊዜው የኢንተርኔትም ስለሆነ ሰዎች ደስታቸውን በተለያየ መንገድ ያው ድሮ ቤታችን ውስጥ በተለያየ መንገድ ደስታችንን እንገልጻለን። አሁን ነው ብዙ የደበዘዘ የሚመስልበት እንኳን ጊዜ ግን ሰዎች አሁን የመጨረሻው ዙር ላይ ያለውን ትንቅንቅ በቪዲዮ ቀርጸው ስሜታቸውን ምናምን ሊያሳዩሽ ይሞክራሉ። እንዴት አይነት ስሜት፣ እንዴት አይነት ደስታ በየቤቱ አሁንም እንደሚኖር አትሌቲክሱ በመጣ ቁጥር ውድድር ባለ ቁጥር ሀገር ተወክሎ የሚሮጥባቸው አጋጣሚዎች ሁሉ ያ ስሜት እንደማይጠፋ ማሳያ እንትንት ያለሽ የመጨረሻው ዙር ላይ ያው ሲፋን እየተስፈነጠረች ስትሄድ በቃ ወርቁን ልታገኘው እንደምትችል በደንብ ታይ ነበር። እስከወደቀችበት ሞመንት ድረስ ጉዳፍ ታግላለች፣ ኢትዮጵያውያኑ ታግለዋል፣ ግን ደግሞ አምልጣቸው ነበር እና በስተመጨረሻ አሸነፈች። አሁን እኔ በጣም ደስ ያለኝ ከአንድ እስከ ሶስት መውጣታችን አንደኛው ነገር ነው። እሷም እንዳለችው እንደ አንድ ስፖርተኛ እንደው ጤናማ በሆነ ፉክክር ተፎካክረሽ ብታሸነፊ ወይ ደግሞ እኔ በሆን ብለሽ ስታስብ ያለውን ስሜት እሷም ባዘኔታ ቅድም መግቢያ ላይ እንዳልኩት አጋርተዋለች። እና ግን የበለጠ ደስ ያለኝ እሷም ስትናገር እንደነበረው የአንድ ሺ 500 ሜትር ሯጭ ነኝ ብላለች ከውድድሩ መጠናቀቅ በኋላ ስታወራ። እና 10000 ሜትር ለእኔ የተለየ ትርጉም አለው፣ ምክንያቱም 10000 እና 1500 ሜትር በጣም የተለያዩ ውድድሮች ናቸው። ስለዚህ እንደዚህ ባለ የዓለም ሻምፒዮና መድረክ በ10000 ሜትር ስትሮጥ ለመጀመሪያ ጊዜ ነው። ስለዚህ ለከዚህ በኋላ ስኬቷ ለከዚህ በኋላ የ10000 ሜትር ሩጫዎቿ ስንቅ የሚሆን ድል ነው ትላንትና ያገኘችው እንደ ሀገርም፣ ከዛ ደግሞ ለአትሌቶቹም በግል በጣም ደስተኛ ነኝ። በጣም ደስ የሚል አጋጣሚ ነው። ሳሚ ያው አስደሳች ነው። አስቀድሞም ለነገሩ ሜዳሊያ እናምጣለን ተብሎ ከሚጠበቁ ውድድሮች መካከል አንዱ ነው። በተለይ በኦሪጎን ዓለም አትሌቲክስ ሻምፒዮና የምናስታውሰው ነው። ለተሰንበትም ጉዳፍም በ10 ሺና በ5 ሺ ወርቅ ሜዳሊያውን ለኢትዮጵያ እንዳመጡት እናስታውሳለን። በተለይ ለተሰንበት ቶኪዮ ላይ በጣም ቁጭት ነበር። አባት ከመማው ጋር እየታገለች ነበር ያን ውድድር ያደረገችው። በቅርብ ጊዜያት ደግሞ በ10 ሺም በ5 ሺ ማስቀደማ ምስሯ ስትናገር ነበር። የዚህ በኢትዮጵያውያን ተይዞ የነበረው ሪከርድ ተወስዷል በኬንያን አትሌቶች ማለት ነው። እና ያም ቁጭት እንዳለ ና ውድድሩን ለማሸነፍ ብቻ ሳይሆን ይህንም ሪከርድ ወደ ኢትዮጵያ ለመመለስ ነው የምንሄደው የሚል ነገር ስታነሳ ነበር። እና ያው በመጨረሻ የሲፋን በዛ መልኩ መውደቅ እንግዲህ ይበልጥ ደግሞ ከአንድ እስከ ሶስት ወጥን ድሉን ጣፋጭ እንዲሆን አድርጎታል። በፖላንዱ የዓለም አትሌቲክስ ሻምፒዮና ላይ የአገር አቋራጭ እናስታውሳለን የለተሰንበት ተመሳሳይ ነገር ገጥሟት ነበርና ምን ያህል ልብ የሚሰብር እንደሆነ እናውቀዋለን። እና ለእሷ በጣም አሳዛኝ ነው። ግን በሌሎች መድረኮችም በዚሁ ውድድር በዓለም ሻምፒዮናዋ ላይ በሌሎች የሩጫ ዘርፎች ላይ ስለምትሮጥ ያው እንግዲህ የጉልበቴን ጤንነት ማየት ፈልጋለሁ ብላለች። እጇ ደህና እንደሆነ ተናግራለች። ግን ጉልበቷ ላይም እንደዚሁ ህመም እንዳላት አስታውቃለች። ቀላል አይሆንም፣ ምክንያቱም በተለያዩ ርቀቶች ስለምትሮጥ ማለት በጣም የተለየች አትሌት መሆኗንም ግን መናገር ያስፈልጋል። አሁን በየውድድር መድረኩ ከዚህ ቀደም ኢትዮጵያን ከትውልድ ኢትዮጵያን አትሌቶች ጋር በተወሰነ መልኩ ተፎካክረው ያውቃሉ።
ግን ደግሞ ይበልጥ ራይቫለሪው እንደዚህ ባሉት ሩጫዎች ከኬንያን ጋር ምናምን ነበር ሁሉ ጊዜ ምንና አይነት ራይቫለሪ ነበርና ልክ የኛ ኤሊት አትሌቶች በወጡበት ጊዜ ኬንያም ተማሳይ ሆኖ አትሌቶች ነበሯት አሁን ግን ፎክሩ ከዚች ዘግነት ዋንቀይራ ከምትሮጥ ኢትዮጵያዊት ጋር ከሲፋን ሀሰን ጋር ነውና በየተሳተፈችበት ውድድር ከዚህ ቀደም ወድቃ ተነሳ ሁሉ አሸንፋ መታወቅበት ጊዜ አለና በጣም ጠንካራ እንዳልከው በተለያዩ ውድድሮች ምትሮጣቸው ውድድሮች ሁሉ ደግሞ ለማሸነፍ ምትሮጥ ይሄ ለተሳትፎ ሳይሆን ለማሸነፍ ምትሮጥ አይነት ናትና በጣም የሚያስደንቅ ነው። ቤጂንግ ላይ እናስተውሳለናል የአሜሪካው የዋና ተወዳዳሪ ያን ማይክል ፊሊክስ ወርቆቹን ሲሰበስብም ቶኪዮ እንደዚሁ ፈርጥ ነበር የቶኪዮ ውድድር ያኔሱ በተመሳሳይ እንደዚህ አይነት ገደል እንደፈጸመው ማለት ነውና በቀጣይ በሚኖሩ ውድድሮች ላይ እንግዲህ በህልል ተመለ እንደምትችል እንጠብቃለን። ግን ኢትዮጵያን ሴት አትሌቶች በቀደው ጊዜያት በተለይ በኦሎምፒክም በአለም ሻምፒዮኖች ላይ ወርቅ ሜዳሊያን ለኢትዮጵያ ማምጣት በጣም እየተለመደ ያለ ይመስለኛልና በዚህ በርቀቱም በወንዶቹም በ10000ና በ5000 በተለይ ዩጋንዲያን አትሌቶች እናቃለን ይሄን መድረኩን ሪከርዱንም ተደጋጋሚ ሻምፒዮኑን ያሸንፉ እንደናቃለንና ተመሳሳይ ቡድን ስሜት ኖሮ እንደ ሰለሞን ባረጋ በሪው አረጋ የመሳሰሉ አትሌቶች የወርቅ ሜዳሊያ እንደሚያመጡ ተስፋ እናደርጋለን። ዛሬ ምሽት መሰለኝ 10000 የሚፈጻሚ ውድድር የሚካሄደው ማለት ነውና ተጠባቂ ነው ኢትዮጵያን አትሌቶች በመክፈቻ ውድድር ግን ሶስት ሜዳሊያ ማግኘታችን ከስነ ልቦናው አንጻር ቀላል አይሆንምና በጣም አስደሳች ነው። አዎ የውድድሩ በመቼስ መጨረሻ ላይ የተፈጠረው ነገር ነው ሁሉም ሰው አጀንዳ አይደለም የልክ ምስንት ሜትር 30 ሜትር ከ30 ሜትር ያነሰ ሲቀረው ነው ያ ድራማ የተፈጠረውና የዓለም አትሌቲክስ ሻምፒዮና በተነሳ ቁጥር ሁሉ ከሚጠቀሱ ድራማዎች አንደኛው ሆኖ ነው ያለቀው የትላንትናው። ግን አጠቃላይ ውድድሩ ደግሞ አንዳንድ ስታቲስቲክሶችን ስታይ በጣም ዝግ ባለ ፍጥነት የተደረገ በጣም በስሎ ፔስ የተደረገ ውድድር ነበር። ምናልባት እንግዲህ አሁን እዛ ቡዳፔስት ላይ ያለው አውሮፓ ኃይለኛው ሙቀት ነው ያለው አሁን እና በዚህ ምክንያት እንዲያውም አንዳንድ ሊጎች አሁን የውሃ ረፍት በሁለት አጋማሾች በመጀመሪያ አጋማሽ በሁለተኛው አጋማሽ የውሃ ረፍት አሁን ትላንት እኔና ዩ ቡንደስሊጋ ይሰራን ነበር እና ረፍት ላይ አለ የውሃ ረፍት አለ እና አንዳንዶቹ ሱፐርካፕ ላይ እሱ ደግሞ አቴንስ ነው አቴንስ ደግሞ የበለጠ ከባድ ሂት ነው ያለው እና እኛ እንደዚህ አይነት ኤክስትሪም ዌደር ስለማን ነው ከባድ ትላንት ኤክስፒሪየንስ ካላደረከው አይገባም። እኛ በጣም ኤክስትሪም ቅዝቃዜም ኤክስትሪም ሙቀትም አናውቅም ከተወሰኑ የኢትዮጵያ ክፍሎች ውጭ አብዛኛው ብዙዎቻችን የለመድነው ማኔጀብል ያልሆነ ሙቀት አይደለም አይደል በቃ አሁን ትላንት 76 ዲግሪ ነው የነበረው 73% ሂዩሚዲቲ ነው ኃይለኛ አየር ነው ለተለይ ደግሞ ለዲስታንስ ሩጫ በጣም ከባድ ዝናብ ጥሎ ነበር ግን ሂዩሚዲቲ አለ እንዲያውም አንዳንዴ እኮ ሂዩሚዲቲውን ያከፋዋል የዝናብ ቢኖር ሰፎኬት ያደርጋል የበለጠ ምናልባት እሱ ይሁን ታክቲካዊ ምክንያት ይሁን ግን በጣም ዝግ ባለ ፍጥነት ነው የተደረገው አሁን የመጀመሪያውን 1600 ሜትር ሲሮ እንደሮጡ 5 ደቂቃ ከ36 ሰከንድ ነበር ይሮጡት እና በጣም ይሄ ዝግ ያለ ነው 5000 ሜትር ወይም 5 ኪሎ ሜትር ደግሞ ሲሮጡ የነበረው ሰዓት 16 ደቂቃ ከ23 ሰከንድ ከ55 ማይክሮን የነበረው እና በጣም ዝግ ባለ ፍጥነት ነው ውድድሩ ይደረግ የነበረው 1.5 ኪሎ ሜትር እየቀረው ውድድሩ ሊያልቅ እንግዲህ 10 ኪሎ ሜትር ውድድር ነው አይደለም 10000 ሜትር ውድድር እና 1.5 ኪሎ ሜትር እየቀረው በተለይ እንደዚህ ትልልቅ አትሌቶች ሲኖሩ የሆኑ ተነጥለው የሚሄዱ ጥቂት አትሌቶች ይኖራሉ 6-5 አትሌቶች ብዙ ጊዜ ኤሊት አትሌቶች ልክ እንደዚህ ሲቀሩ ከሁለት ኪሎ ሜትር ያነሰ ሲቀር ትላንትና ግን ውድድሩን ከጀመሩት 22 አትሌቶች 11ዱ 1.5 ኪሎ ሜትር ሲቀሩ ውድድሩ አብረው ነበሩ ኖት ሲያረኩት እሱ ነው ለከና አሌክስ አዎ እና አንዱ ይሄ ስሎ ፔስድ የመሆኑ ዝግ ባለ ፍጥነት የሚደረግ ውድድር የመሆኑ ነገር ነው ብዙዎቹ አትሌቶች ሳይነጠሉ ሳይቆረጡ በአትሌቲክስ ቋንቋ እንደሚባለው እንዲቀጥሉ ያደረጋቸው እና መጨረሻው ላይ የመጨረሻው አንድ ኪሎ ሜትርም ቢሆን ለወደፊቱ ብዙዎቹ ሯጮች ኪክ ማድረግ ይጀምራሉ። አንድ ኪሎ ሜትር ሲቀር ተነጥለው የሚቀሩ 4-5 በተለይ ለብቻቸው የሚቀሩ ኤሊት አትሌቶችና የነበረ አንድ ኪሎ ሜትር ሲቀር ግን ፍጥነቱ ያን ያህል ማርክድ ፍጥነት አልነበረም። ኪክ እያደረጉ የነበሩ እንደ ለተሰንበት አይነት አትሌቶች ኪክ ማድረግ ጀምረው ነበር ውድድሩ ሲቀር ግን ያን ያህል ፈጣን ነው ማለት አይቻልም። እና ልክ ደውሉ ሲደወል የመጨረሻው 4 ሜትር ማለት ነው 7 አትሌቶች ነበሩ አብረው 400 ሜትር ሲቀረው 7 አትሌቶች በተቀራራቢ ርቀት አብረው ነበሩ እና እንግዲህ በዝግ ባለ ፍጥነት መደረጉን የሚያሳይ ነው ትላንትና ውድድር ታክቲካል ነው በሲፋን ሀሰን በኩል ታክቲካል ይመስላል እነሱም እንደ ሲፋን አይነት በአብዛኛው የመካከለኛና የመካከለኛ አጭር ርቀት ሯጮች 1500 ሜትር እንደዚህ አይነት ሯጮች አሁን 10000 ቅርብ ጊዜ ነው አሁን ወደ ማራቶንም ሁሉ በሄድ ጀምራለች አትሌቶች የሆነ እድሜ ላይ ሲደርሱ
እንትኑን ያሰፉት ይሄዳሉ ዲስታንሱን ያሰፉት ይሄዳሉ ግን እሷ በአብዛኛው እነዚህ 3500 2 ማይል እንደ አይነት ውድድሮችን ነው የምትሮጠው እንደ አይነት አትሌቶች ደግሞ በተለይ 10000 ሲሮጡ በጊዜ ተቆርጠው ካልቀሩ በስተቀር የመጨረሻው 4 ሜትር ላይ ካሉ ፊኒሺንግ ያላቸው ያጭር ርቀት ተወዳዳሪዎች ስለሆኑ 1500 ሜትር ውድድር ላይ ተወዳደረ እንዲያውም ከውድድሩ መጀመር 6 ሰዓት ተኩል በፊት 1500 ሜትር ማጣሪያ ሮጣለች በዛው ለት ያልተለመደ ነው ይሄ እና አሁን አንድ የሱ ለሷ አይነት ለሲፋን ሐሰን አይነት በልክ እንደነ ለተሰንበት የ10000 ሜትር ስፔሻሊስት ገና ላልሆነች አትሌት የዙሩ መዝግ ማለት ተቃሚ ነበር ምክንያቱም መጨረሻ ላይ ኪክ ለማድረግ ፊኒሺንግ አላት አሁን ክርክሩ የትኛው ቦታ ላይ ነው መጀመር የነበረባት ኪክ ማድረግ የነበረባት ወይ 400 ሲቀር የነበረችበት ፖዚሽን ልክ ነበር ምናምን ሚል ክርክር ውስጥ ነው የምትገባው ግን በአጠቃላይ ለእንደሷ አይነት አትሌት በጣም ትልቅ እድል ነበራት እና 400 ሜትር ሲቀረው እንዳልኩት ሰባት አትሌቶች ውድድር ውስጥ የመጨረሻው ውድድር ውስጥ ነበሩ የሚገርመው ሲፋን 500 ሜትር ሲቀረው ከመደወሉ 100 ሜትር በፊት 10ኛ ቦታ ላይ ነው የነበረችው እና የተነሳችበት ቦታ መጨረሻ ላይ ያ አይነት ጭንቀት ለምን እንደመጣ ያስረዳል ነርቨስ መሆን እንዳመጣው የሚያሳይ ነው ግን መጨረሻ ላይ የሷን መውጣት ተከትሎ ደግሞ ሌላ ኪክ ማድረግ የሚችሉ ሁለት ደግሞ አትሌቶች አሉኛ ጎደፍ ጸጋይ ለተሰንበት ግዳይ ምንም ጥያቄ የለውም ፊኒሺንግ አላቸው የመጨረሻውን 70 ሜትር 80 ሜትር 100 ሜትር የመጨረሻውን 50 ሜትር 30 ሜትር በፈለከው መጠን ብታዩ ማች ማድረግ ይችላሉ ሲፋን እና ያ ነገር በጣም ኢንትረስቲንግ አርጎት ነበር ውድድሩ ዝግ ያለ ነበር በጣም ለረጅም ጊዜ ያሰለች ነበር እንደውም አንዳንዱ ምክንያቱም ብዙ እንትን አለ ነበርም ኃይለኛ ታክቲካል ሩጫ ነው ግን መጠረጠረው አየሩም ከባድ ነበር ከኢትዮጵያ ክላይሜት ነው ወደዛ የሄዱት ኃይለኛ ከኢትዮጵያ ክረምት ወእዛ ወደሚያቃጥል 70 ምናምን ዲግሪ ሙቀት ወዳለበት 73% ሂዩሚዲቲ ወዳለበት ቦታ ነው ሄዱት ብዙዎቹ ከኬንያዎቹም ነበሩ ስለዚህ ብዙ የምስራቅ አፍሪካ አትሌቶች የአሜሪካ አትሌቶችም ነበሩ ኦፍ ኮርስ የዲስታንስ ሯጮች ግን ብዙዎቹ እነዚህ ሶስት የምስራቅ አፍሪካ ሀገራት እና አንዳንድ ጊዜ ኤርትራ ከዛው ጪላ ሌላ ሀገራት የሚሮጡ የነዚህ የምስራቅ አፍሪካ ተወላጅ አትሌቶች ካልሆኑ በስተቀር አየሩ በጣም ከባድ ነው ስለዚህ ያንን አክለማታይዝ ማድረግ ምናምን የራሱ ኮምፕሊኬሽን አለውና ምናልባት እሱም ሊሆን ይችላል ታክቲካል በሲፋን በኩል ታክቲካል ምንም ጥያቄ የለውም እንዳልኩት ለሱ አድቫንቴጅ ነው ዝግ ማለቱ መጨረሻ ላይ የሚነሳው የትኛው ቦታ ላይ ኪካል በሰዓት ግን አሪፍ ይመስለኛል አይደል ታይሚንግ ይትላልቶ እንደዛ ባይሆን ለሲፋን የበለጠ የተመቸ ይመስል ነበር ምናልባት መጨረሻ ላይ የነበረው ትንቅንቃየው እየተዳከሙ የመጡበትና ለአስጨራሽ ትግል ነበር ለአስጨራሽ ነበር አዎ ተከትሏት ወጥቷል ከመውጣት ስትጀምር ያዟል መጀመሪያ ለተሰንበት ያዘቻት ከዛ በኋላ ብታሸንፍ ይመስል ነበር የሆነ ሰዓት ላይ ከዛ ደግሞ ተመሳሳይ ፍጥነት ያላት 1500 ሜትር ምትሮጠው ጎደፍም ተከተለቻት እና እንዳልኩት ስፒድ የመጨረሻ የፋይናል ኪክ አላት እሷ አሁን ችግሩ የነበረው እንግዲህ ክርክሩ አዩም ቀደም የፈጠረው ስጋት ተፈጥሮ የነበረው ፋውል ነው ወይ መጨረሻ ላይ ስትወድቅ ኦቪየስ አልነበረም እኔ ኮምፎርታብል የነበርኩት ለጎደፍ ሺ ዋስ ሶ አሹርድ ምንም ጥያቄ አለ ወደ ኋላ ማይተም አልነበረም በቃ እንዳሸነፈች አውቃለች ፋውል እንዳልሰራች አውቃለች እና ያኔ ለኔ እንዲያውም ከንቱኑ በላይ ከዚህ ድጋሚ ምስሎቹን ከማይት በላይ የኮንፊደንስ የሰጠኝ ነገር በራሷ መተማመን ነበራት እና እኔ ስጋት ያልገባኝ ነው መታየው እነሱን አትሌቶች እነሱን መታየው መጀመሪያ የጨረሰውን አትሌት ነው መታየው እና ግን አንድ አከራካሪ የነበረው ነገር አይታችኋት እንደሆነ የመድከም ምልክት ነበር ሲፋን ኪካርር አደረገ ፈጥና ወጣችና የመጨረሻውን የፋይናል ስፕሪንት ላይ ደረሰችና ከዛ በኋላ ግን ልክ ጉልበት እየጨረሱ ያሉ አትሌቶች አንዳንድ የሚያሳዩት ምልክት አለ ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ይገላመጣሉ እና መጀመሪያ እንግዲህ እሷ የመጨረሻውን የጠርዘኛውን መስመር ነው ያዘችው ለመዝጋትስ ግን ሊሆን አይችልም ሲፋን ያደረገችው ሙከራ ማለት ለመዝጋትስ ሊሆን ነው ለመዝጋት ነው የሞከረችው ለመዝጋት ነው የሞከረችው ለመዝጋት ነው የሞከረችው አሁን ፋውል ሊሆን ይችላል የነበረው ጎደፍ ከሷ መስመር ወጣ ወደ ሲፋን ሌን ገብታ ቢሆን ነበር አልገባች ሁለቴ ነው የመጣችው ሲፋን ወደ ቀኝ ወደዚህ ወደ ቀኙ አመጣች ጎዳፍ ወዳለችበት መስመር ከዛ ወጣች ታይ ነበር እንደገና በቀኝም በግራም ምናልባት እንግዲህ እንዳልኩት ፈጥና ስለሆነ ኪክ ያደረገችው ድካም ሊሆን ይችላል ከዛ እንደገና ተመልሳ ገባች ንክኪ ነበርኩ ንክኪውን ኢንስቲጌት ያደረገችው ግን ሲፋን ነች ልዩነቱ እሱ ነው ፋውል የማይሆንበት ምክንያት እሱ ነው እሷ ካለቀ በኋላ የመራው አትሌት የመራ የነበረው አትሌት የፈለገውን ማድረግ ይችላል በዛ ሁኔታ ውስጥ ብላ ነበር
مسمر مكاير يشلال من مارج يشلال بلا نبر قن نككيو ينستيجيتي تدرقو بس سوا بكونو نككي نبر عنا يوندالو نككيو فاول نو عدلم ميلو كال هنا بستكر نككيو نبر نا كذابو حالا انجدي يهونا بوتالي انتونانم كندوانم زرقتانم يوطانم بر وده قدفو ده اللي جبت تيريتوري يقبانم بر نا مجرش علي السوام كبار لمارك ياسب كونو بر يبلت اهون لمارك يموكرتشو I think way انت ينتنا لين مجمر ونجد لينون ياسفهو بيرك كوتر رقاتو يجمر يهيدال رجا عندو تاكتيكا ليونش بزا فتنت ياسب اتشن برو عندي يونجر تاكتيكا ليونش لدليل عندقنا وده سوستان ياردف اند تيد لمارك يشلال نجد اهون سوا كوالا ميميروتو تواجو چنين راوند اندي عرقو يفلقينو عاليج اندي ياسفو سلازي ياسفا سيهيد ياشنا في الناس الدولار ياسفا ويهيدا نا بتعام اسدن ناكي نببرا مجا رشالي نا يام فاول باي نور نورو مومنتم وينببرا وقودف زكاي قال ارلم نا يكارافنا بسالاس ناميتر يكارونا تاله مومنتم يكزادمو يسيفان كونفرتبل على مهوني سن ይታይ ይነበር እና ያም ኢንሲደንት ባይፈጠር ኑሮ መቼም ማናቀም ሚሊዮን ይችላል ነው ስለምክንያቱም ሳይሆን ስለሆነ ነገር የተፈጠረው ግን ይመስል ነበር ሞመንተሙ የነበረው ጎደፍ ከኋላ በከፍተኛ የበለጠ ስቶሪ ያረጋቸው ኤነርጂ ያላት ተመስለ የነበረች እሷ ነች አዎ ይሄን ደግሞ አይተናል ብዙ ጊዜ አሁን ልክ እንደ ኢብራሂም ጄላንና ሙፋራ ወይም እንደ ኃይሊና ቦ እንደ ፖልቴርጋት አይነት ኢንሲደንቶች ማለት ከኋላ የመጨረሻው 50 የመጨረሻው 30 ሜትር ላይ የሚመጣው አትሌት ሞመንተም ኖሮት እንደሚገባታ ያለ አንዳንድ ጊዜ አስተውቀ አንደኛው ልክ ያንን ኤነርጂውን እየጨረሰ ሲመጣ ይታይ ነበር እና መጨረሻ ላይ የመጨረሻውንም 400 ሜትር ካየን ጎደፍ በሚያስደንቅ ፍጥነት ነው ሮጠችው በአብዛኛው ውድድሩ ዝግ ያለ ነው ግን 400 ሜትሩ ላይ 59 ሰከንድ ነው ሮጠችው የመጨረሻው 400 ሜትር በጣም ፈጣን ፍጥነት ነው እሷም የ3000 ሜትር የ1500 ሜትር ሯጭ ነች ሁለቱም የ1500 ሜትር ሯጭ መሆናቸው ነው ኢንትረስቲንግ ያደረገው ለዩነቱ ሲፋን በ3 ደቂቃ 51 ነው 1500 ሜትር የገባችው ጎደፍ 3 ደቂቃ 53 ነው የገባችው ሁለት ሰከንድ ልዩነት አላቸው ግን ሁለቱም ፈጣን የ1500 ሜትር ሯጮች ናቸው ነው የመጨረሻውን 30 40 50 ሜትር እና የመጨረሻው ፋይናል ስፕሪንት ኢንትረስቲንግ ያደረገው ለዚህ ነው እና መጨረሻ ላይ ድራማው ተፈጠረ ያ ነገር ተፈጠረ ያ ኢንሲደንት ተከሰተ ግን ማሸነፈው በሚገባ የሚገባት አይነት ነው ግን ይሄ ደግሞ ልክ 10000 ሜትር ከሌሎች ውድድሮች የበለጠ የቡድን ስራ እንግዲህ የታሰበበት ነው ሳይታሰበው ጊዜ እንከራከራለን ግን ነበረው ትላንት ቲሞር ካን አንዳንዴ ሲጠራሩ በእጅ ምልክት ሁሉ ለተሰንበት ስትጠራቸው አይተናል አንዳንድ ቦታዎች እየዞረች በተደጋጋሚ ስታይ ነው እንዴውም አፌክት የሚያረጋት ሁሉ መስሎ ነበር በጣም ቱ ማች እንትን ሆነለ ጥሩ ነገሩ ዝግ ባለ ፍጥነት የሚደረግ ስለሆነ ለእንደዚህ አይነት ነገሮች ማኑቨር ለማድረግ እድላል ብዙ ጊዜ ተዞርና ተጣራቸው ያለች በእጅ ምልክት ነው ትላለች ስክሪኑ ላይ ታያቸዋለች እቱ ጋር እንዳሉ እንደ አይነት እንትን ነበር ይሄ ተነጋግረው የገቡት ነገር እንዳለ የሚያሳይ ነውና ከዛ በኋላ መጀመሪያ ተከተለቻት እና ስፔሱ በጣም እንዳይሰፋ ለብቻው እንዳትመረ ያደረገቻት ለተሰንበት ነች ከዛ ያዘቻት እሷ ለተሰንበት ደግሞ አሁን የአራተኛ የዓለም አትሌቲክስ ሻምፒዮና ነው በአራቱም ውድድሮች ላይ ሜዳሊያ ውስጥ ገብታለች አንዴ የመጀመሪያ ውድድሯ ላይ ብር ነበር ከዛ ነሐስ ከዛ ባለፈው የዛሬ 2 አመት ወርቅ ከዛ ደግሞ ትላንትና ብር አሸንፋል እና ኮንሲስተንት የዚህ ውድድር ሯጭ ነች ያው በቅርብ ጊዜም የዓለም የ10000 ሜትር ባለ ሪከርድ ነች እና ምን ያህል ፈጣን ማነው ምን ያህል ኮምፒተንት ሯጭ እንደሆነች የሚያሳይ ነው ግን በአንድ በኩል ደግሞ ሲፋንም የወሰደችው ሪስክ ትልቅ ይመስላል የወሰደችው ሪስክ እንዳልኩት በዛ ሁለት ከውድድሩ 6 ሰዓት በፊት 6 ሰዓት ተኩል ነው ኤግዛክት ለመሆን ከ6 ሰዓት ተኩል በፊት 1500 ሜትር ሮጣለች በጣም ያልተለመደ ነው አንድ ማጣሪያ ነው በርግጥ ግን በአንድ ቀን እንዲህ አይነት ሁለት ውድድሮች ላይ አሃ ምን ያህል ብዙ ሪስክ እንደወሰደች የሚያሳይ ነውና እንግዲህ ይሄ መሰለኝ አሁን አንዳንዱ ራስ ላይ በጣም የበዛ ጫና መጣና መጨረሻ ላይ መጨረሻው 30 ሜትር ላይ ዋጋ አስከፈላትና በደንብ ደግሞ ፍራሽን አሁን የኢትዮጵያ አትሌቲክስ ፌዴሬሽን አልፈቀደም ከጫዋ ከውድድሩ በኋላ ጎደፍ ጸጋይ እንዳለች ሁለክሷም እንደ ሲፋን ሁሉ በሶስቱም ውድድሮች ላይ በ1500ም በ5000ም በ10000 መወዳደር ፈልጋ ነበር እኔ ኔዘርላንድ ያ ሌክዠር የላትም አይ ኮምፒተንት ሯጮች ሌሎች ዲሲፕሊኖች ላይ አሉ ለማለት የሚያስችል ሌክዠሪ ያላቸው ሆላንዶቹ ስለዚህ ሲፋን ሁሉም የመረጣቸው ውድድር ላይ ተወዳድራለች ግን ችግሩ ይሄ ነው በአንድ ጊዜ ራስዋ ላይ ሁሉንም ጫና አሳድራለች እጅጋየሁም በአብዛኛው እንግዲህ ለእንደዚህ አይነት ውድድር እንግዳ ነች ግን በጥሩ ነው የሮጠችው እሷም 31 28 ነው የገባችው እና ትልቁ ችግር የነበረው እንግዲህ ይሄኛው ነው
በሚገርም ሁኔታ ቀደም ሳሚ እንዳለው በቅርብ ጊዜም ተደርጎ በነበረው ውድድር ከስድስት ወር በፊት አውስትራሊያ ውስጥ የክሮስ ካንትሪ ውድድር ላይ ለተሰንበት ነበር የወደቀችው እንደዚህ ተቃርባ አይደለም የመጨረሻው 30 ሜትር የመጨረሻው ወደቀች ትላንትና ደግሞ ሲፋን እንዲህ አይነት ነገር አጋጠማት እና የመጨረሻ 30 ሜትር ላይ በስድስት ወር ልዩነት እንዲህ አይነት ኢንሲደንት ሲፈጠር ምናልባት አትሌቶች መጨረሻ ላይ ሰዎች ስለሆኑ የትኛው የቦዲ ሊሚት ድረስ ነው የምትሄደው የትኛው መስዋዕት ድረስ ነው የምትሄደው የሚለው ወሳኝ ነው ምክንያቱም አሁን ካንትሪን ስታሁን የቀራኒ ሳኒያንን ሞደቁ አንራሳው ማረለ ያ የኬንያ ላይ ነበር ካንትሪ ድረስ ላይ ትላንትም እንዲሁ ምሽት ላይ በ400 ሜትር ወደ ኒዘርላንድ አዎ እና ትላንት እንግዲህ ከትልቅ ድል ነው እና ደግሞ አንዳንዶቹ አትሌቶች ባለፉት 2-3 አመታት ሀገራችን ውስጥ በተፈጠሩ ነገሮች ያአምሮንም የስነ ልቦናንም ብርታት በሚጠይቅ በጣም ፈታኝ ሁኔታ ውስጥ ነው ያለፉት ስፖርት ሳይኮሎጂካልም ለዚህ ነው ቀላል የስነ ልቦና ጉዳይ አይደለም እና በቅርብ ጊዜ ደግሞ የመጡ ትልልቅ ስኬቶችም በእነሱም የተሳኩ ናቸው እና ይሄንን ሁሉ ነገር አልፈው ባለፉት 2-3 አመታት ያሳኳቸው ድሎች ሁሉ ጅግጅግ ያአምሮ ብርታታቸውንም የዊል ቱ ዊን የሚባል የማሸነፍ በምንድነው ቁርጠኝነታቸውንም ያለመክፈል ያላቸውንም የመስዋዕትነት ዝግጁነት ሁሉ የሚያሳይ ነው ቀላል ነገር አይደለም ይሄ ያው ምናቀው ነገር ስለሆነ ማለት ነውና የትላንትና እንግዲህ መጨረሻ ላይ ይሄ ተሳክቷል አሁን ከቤተሰቦቻቸው ጋር ሴሌብሬት ማድረግ ይችላሉ ግን ሲፋንከን አይለኝ ሪስክ ነው ነስ ነው ከባድ ሪስክ ነው ሰደቻው በጣም በእነዚህ በሌሎች ርቀቶች ተሳተፋለች ከዛ ደግሞ ግን መጨረሻ ላይ ወርቅ ወይ ምንም ያለች ሁሉ ነው ይመስለው በርግጥ አቅሟን ይጨርሰች ይመስላል ተመልክተናል ተነስተ ለመሮጥ ሁሉ ሙከራ ላረገች 11ኛው ነው ቆይ ተነስተ ሸልቅ ጨርሳለች ዲስኳሊፋይድ አሉ እንዲያውም እየጠየቋት የነበረው ነገር 11ኛ ማለት አሁን ለሷ አይነት ትልቅ አትሌት ማተር ላይ ያረግ ይችላል ከዚህ በኋላ አይደለም ግን አሁንስ ዲስኳሊፋይ በተደረገስ ፋውል ስለሆነ የሷ ነው እንዲያውም ፋውል እሷ ፋውል ነው አላለች አምራራ አልተናገረች የሚያለችው ነገር ምንድነው ዲስኳሊፋይ ካደረጉኝ አሁን ያው መማሪያ ነው ማለት ነው ህይወትና ስፖርት እንደዚህ ነው አንድ ሌላ መማሪያ ነገር ነው ማለት ነው ሌላ የተለየ ነገር አይደለም ለኔ ሚል አስተያየት ሰጣለች ግን አሁን ሰላም እንዳልሽው የወሰደችው ሪስክ ካልኩሌትድ ሪስክ ነው ለኔት በሷ በኩል ያለው የነበረው ትልቁ ችግር የትኛው ቦታ ላይ ነው መውጣት የምትጀምረው የሚለው ነው ዞሮ ዞሮ እንዳልኩት በጣም ትሪኪ ውድድር ነው ዞሮ ዞሮ ፍጥነቷን የተማመነች አንዳንድ ነገሮች ስታይ አሁን ትላንትና በአብዛኛው ጊዜ እኔ ያየው አልገባኝም ገብቶኛል ስሎፔስን ስለሆነ ግን በጣም ወደ ኋላ መቅረቷ ደግሞ ካልኩሌተር ነው ሂሚዲቲው ነው ታክቲክ ነው እንደዛ ነው ታረጋው አሁን ትላንትና ግን ኤክስትሪም ሆነ አሁን አንዳንድ ቦታ ስታይ እንግዲህ አራት ዙር እንደተሮጠ አራት ዙር ገና ነው 25 ዙር የሚሮጥበት ውድድር ስለሆነ ግን 21ኛ ነበረች አራት ዙር እንደተሮጠ ከዛ እንዳልኩት 500 ሜትር ሲቀረው 9ኛ ነበረች አሁን ትልቁ ችግር የሆነው እንግዲህ ብዙ ሰው አልፋ መምጣት ነበረበት አሁን አራተኛ አምስተኛ አካባቢ ሆና ብትቆይ ኖሮ ትችል የሆነ እድል ይኖራት ነበር ኪክ ማረግ የምትችል ሯጭ ስለሆነች ማለት ነው እና እንግዲህ የመጨረሻው 300 ሜትር ከመወደቋ በፊት የነበረውን በ44 ሰከንድ ሮጣለች ግን she had too much to cover ብዙ ሰው ማለፍ ነበረባት ብዙ ሰው ለማለፍ ደግሞ ሌን መቀየር አለበት የራሱ ኢምፕሊኬሽን አለ መስመር መቀየር ነበረባት እና መጨረሻ ላይ ታክቲካ ይሩጫ ነው ሲደወል ደግሞ 7ኛ ነበረች ነከሩ ከኋላ ከብዙ ርቀት ነው የተነሳችውና ሜቢ ራሷን ክሪቲሳይዝ ልታደርግበት ትችላለች አብዛኛው ነገር ለእንደሱ አይነት ሯጭ የተመቸ ነው አሁን ለምሳሌ አልማዝ ምን ታረጋለች አልማዝ የመጨረሻ 100 ሜትር ሯጭ አይደለችም የመጨረሻ 200 ሜትር ሯጭ አይደለችም ስለዚህ አርሊ ነው መታቃጠለው ማቃጠል ይባላል ዙሩ ነው አይደለም ታከረዋል እና ብዙዎቹ ያንን የኢንዱራንስ ሯጭ ነች ሊቋቋማት አይችሉም አብረዋት እና ተቆርጧለች ሌላውን በሙሉ ግሩ መቁረጥ ብቻ ሳይሆን ሶስት ሰው ምናምን ለምሳሌ ፓሪስ ላይ ኃይሌ ቀነኒሳ ስለሽ እንደወጡት አይነት ከ15ኛው ዙሩ በኋላ እንደወጡት አይነት አይደለም የሷ ደግሞ ለብቻዋ ነው የምትወጣው እና የሚሰራ ስትራቴጂ በአትሌቲክስ ያልታየ አይነት ታክቲክ ነው ይሄ እና ያልተለመደና ማንንም ሰው ሊቋቋመው አልቻለም ልጅ ሆና መታሰው ብቻ ነው ልጅ ሆና በቃ የመጀመሪያው ዙር ለሄጀ ባጥፋቸውስ ምናምን ተላላ ሁሉም ልጅ የሚያስበው ይመስለኛል በቃ ልክ እንደተጀመረ እነሱ ቀስብለው ሲሮጡ ላጥ ይሄጀ ምናምን ነገር ትላል ልክ እንደዛ አይነት ነው አሁን ኢንፋክት የሪዮ ኦሎምፒክ ላይ አልሰራላትም አስተውሶ ቺሪዮት ደረሰችበት
ሁኔታ ደረሰች ምክንያቱም ያ ያ ያ ፊዚካሊ ቱ ዘ ሊሚት የሚወስድ አይነት ቴክኒክ በጣም በከፍተኛ ፍጥነት ዙሮቹን በዘመርክበት ስፔስ መጨረስ አለበት በሉ በ60 ምናምን መሮጥ አለ በእያንዳንዱን ዙር ከባድ ነው 10000 እንደዛ መሮጥ 10000ን አሸነፈች 5000 ላይ ግን ያ ደሞ አንድ ውድድር ሆነ አንድ እዛው አንድ ተመሳሳይ ውድድር ላይ ሆነ ሪካቨሪ ይፈልጋል እንደ አይነት ሩጭ 5000 ማጣ 5000 ድሮ 10000 ሁሉ ቆማጣሪ ነበር እንዴ ድሮ እና ሃይሊኮ በሚሮጡበት ጊዜ 10000 ሁሉ በሳምንት 20000 ኪሎ ሜትር ይሮጣሉ ከዛ እንደገና 10000 ኪሎ ሜትር ይሮጣሉ ለምምዳለው በከባድ ያየር ንብረት ነው የሚደረገው አሁን ለምሳሌ 2000 ማን ነው አንዴ ሴቪል ላይ ተደርጎ የነበረው ድድ እንደዚህ አይነት ኃይለኛው ሙቀት የነበረው ጌጤ ያሸነፈችበት ኃይለኛው ያሸነፈበት ማለት ነው ኃይለኛው ሙቀት የነበረው እና ደግሞ ውድድሩ የሚደረገው በዚህ ወቅት ነው በዚህ ወቅት ብዙዎቹ የዓለም ሀገራት ውስጥ እነዚህ ውድድሮች የሚሰናዱባቸው ሀገራት ውስጥ ሙቀቱ የሚከፋበት ጊዜ ነው እና ሶ ፊዚካሊ በጣም አስቸጋሪ ነው ያኔ ደግሞ እንደውም ያኔ ነው አንዳንዶቹን ስኬቶች በተመለሰ ስታያቸው እንዴት ወደ ሊሚት እንደሚወስዱ ታያለህ ራሳቸው አንዳንዶቹ ሯጮች ምን ያደርጋሉ ተርጋት 10000 ብቻ ይመርጣል 10000 ብቻ ይሮጣል ኃይሌ በዛ ወደ ድላ 5000 10000 ይሮጣል ሩዝን ሪካርድ የመጋራት ፍላጎት ስለነበረ ኦሊምፒክ ላይ ብርና ወርቅ ሁለት ወርቆች በ5000 በ10000 በኋላ ቀነኒሳ ተሳካለ 2008 ቤጂንግ ላይ አይደል ማጣሪው ስለቀረለት እሱ ማጣሪው ተቀየረ ያን ሲዝን በጣም ወሳኝ ነው ኃይሌ ኋላ ወደ ማራቶን ከሄደ በኋላ ሙሉ ጤናማ እንኳን ሆኖ ማይሮጣቸው ሩጫዎች ነበሩ አስማቲክ ስለሆነ ሲዝን አፌክት ያረጋል ቤጂንግ ላይ ቆ ማራቶን ያሮጠ ለዛ ያፎቹ ያበቦቹ ምናምን ነገር ማዛ ሳይቀር ማለት በኔጌቲቭ መንገድ ሩጫው ላይ አፌክት ያረጋል አስማቲክ ስለሆነ ቤጂንግ አስተውሳለሁ ቤጂንግ ያልሮጠበት ምክንያት ቤጂንግ ኃይለኛ ፖሉሽን ያለበት ከተማ ነው እና 10000 ይሮጣው አይደል ቤጂንግ ላይ ታስተውሱ እንደሆነ ዋናው ምክንያት የነበረው አሁን እንዳነሳው አስሙ ነውና ለማንኛውም ግን ትላንት በትልቅ ስኬት የተጀመረበት ነው ከአንድ እስከ 3 ያጠናቀቁበት ነው ያው ሄድላይን የሚሆነው የመጨረሻው 30 ሜትር ላይ የተፈጠረው ነገር ነው ግን ዲዘርቭ ያደርጋሉ ሶስቱም ሯጮች በቦድድሩ ላይ ባሳዩት ነገር እና በስኬት ጀምረዋል ግን በቃ ኢንትረስቲንግ ነው ሁሌም እናስተውሰው አይነት ያው